ቆንጆ ነኝ ባይ ማነሽ በውበትሽ ማርከሽ ንጉሰን ከዙፋኑ ማውረድ ሳትቺ ማነሽ ቆንጆ ሲሉሽ አቤት የምትይ ድሮ ድሮ የሴት ልጅ ውበቷ ዙፋንን ያስረሳል የአንዲት ሴት ቆንጅና ከአንድ ጦር ይብሳል ድሮ ድሮ ያው በእኛ ጊዜ መንግስት ህዝብ ላይ በስልጣን ሲለግም ከዙፋን ለማውረድ አንዲት ቆንጆ እንጂ ትግል አያስፈልግም ድሮ ድሮ ፈጣሪ የሾመው ጥበብን አድሎት ዙፋኑን እንዳይለቅ ቆንጆ አታሳየኝ ነው የአንድ ጠቢብ ጸሎት ንጉስን ለማውረድ ህዝብ ሲያጣቅም እኛው ከኛው ጋር ልቀቅ አትለቅም እየተባባልን እርስ በርስ ብናልቅም ቆንጆ ስንል አቤት ያለንን አናቅም አግኝሽ እና ንጉስን ከዙፋኑ በውበትሽ ማርከሽ ማውረድ የምትቺ አንዳችም ደም ሳይፈስ ህዝብ የምታስጢ ማነሽ ቆንጆ ሲሉሽ አቤት የምትይ አቤት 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 የሷ ውበት ከተማው ያራዶች ቤት